ከሚዲያው ምን ይጠበቃል የሚለው ሚዲያው ነው በዓለም ላይም ስለ ችግሩ እያስረዳ ያለው። ሁሉም ሚዲያዎች ማለት ይቻላል በዓለም አቀፍ ደረጃ ከመንግስታት መግለጫ ጋር አብረው ይሰራሉ። ለሀገራቸው ለሕዝባቸው አለኝታነታቸውን ያሳያሉ። ጋዜጠኞች በየትኛውም እንዲህ አይነት ችግር በሚገጥምበት ጊዜ በጦርነትም ሆነ እንደዚሁ ሰፊ ስርጭት ባላቸው በሽታዎች በቫይረስ ዓለም በሚጠቃበት ጊዜ አብረው ተጠቂ ሆነው ሁሉ ዜናዎችን በመዘገብ መረጃዎችን በመስጠት ያገለግላሉ እና የመስዋዕትነት ሙያ ነው። እንደ አንድ ጦር ሜዳ እንደ መግባት ይቆጠራል ጋዜጠኝነት እና በሀገራችን ባለው የጋዜጠኝነት ህይወት ውስጥ እስከዛሬ ድረስ ሚዲያዎቻችን በዚህ ልክ ነው ወይ የተሰሩት? በአገር መንግስት ችግር ላይ ሲወድቅ ያንን ችግር የወደቀበትን ነገር ተሸክመው ማሻገር በሚችል ቁመና ላይ ተመስርተዋል ወይ የሚለው የመጀመሪያው ጥያቄ ነው። ይሄ በአብዛኛው እስከዛሬ ድረስ ብዙዎቹ ሚዲያዎች ሲቋቋሙ የነበሩት ለኢንተርቴይንመንት ወይም ለመዝናኛው ኢንዱስትሪ ግብአት ተብለው ነው ፍቃድ ሲሰጥ የነበረው እና ስለዚህ አደረጃጀታቸው መዝናኛነት ባህሪ ያላቸው በመሆኑ ጠንካራ ሚዲያዎች በወቅታዊ ጉዳዮች ላይ ትንታኔ የሚሰጡ የሚሞግቱ፣ አጀንዳ ፈጥረው ደግሞ የሚያሳዩ፣ መንግስትን ሊያስተምሩ የሚችሉ፣ ህዝብን ሊያስተምሩ የሚችሉ ብቃት ላይ የተመሰረቱ ሚዲያዎች ልናገኝ አልቻልንም ከአደረጃጀታቸው አንጻር። ነገር ግን እንዲሁ የተለያዩ ሙያተኞች በልዩ ልዩ አጋጣሚ ያሏቸው ሚዲያዎች እና አንዳንዶቹ በመንግስት ደግሞ የሚደገፉት በመንግስት ቁጥጥር ስር ያሉት የመንግስትን አጀንዳም ስለሚያስፈጽሙ ቢያንስ እነሱ መንግስት የሚለውን ነገር የመንግስት አፍ የመንግስት ልሳን ሆነው ስለሚያገለግሉ አሁን ያለውን ችግር በተወሰነ መልኩ ሊያሻግሩ ይዘው ሊሄዱ ይችሉ ይሆናል። በግሉ በኩል ያለው ግን አደረጃጀቱ መፈተሽ አለበት። እስካሁን ድረስ ብሮድካስት ባለስልጣን ሚዲያዎችን የሚሰጥበት መስፈርት አላሻሻለውም። አሁንም ሬዲዮ ለምሳሌ ጣቢያዎች አልተሰጡ። ስላልተሰጡ ባለሙያዎች ሚዲያዎችን ሊይዟቸው አልቻሉ። ቁመናቸው፣ አደረጃጀታቸው በባለሙያዎች የተደራጁ አይደለም። የኢንተርቴይንመንት ዘውግ ስላላቸው በዚህ አስቸጋሪ ወቅት ላይ እንዲህ አይነት አደጋ ሲያጋጥም የሚያሻግሩ ሚዲያዎች እጥረት አለ። ግን ዞሮ ዞሮ ሙያተኞች፣ ጋዜጠኞች በጋራ በመሰባሰብ እናም ደግሞ የተማሯቸውን ትምህርቶችም ተግባራዊ ለማድረግ በሶሻል ሚዲያውም ሆነ በጋዜጦች፣ በመጽሔቶች፣ በሬዲዮኖች በተቻላቸው መጠን ጥረት የሚያደርጉ ባለሙያዎች አሉ እና ለእነዚህ ደግሞ ክብር እየሰጠን የበለጠ እንዲሰሩ እንዲተጉ ማድረግ ይገባል። ትልልቅ ጉዳዮች አሉ ወደፊት የሚመጡ እንደ ችግር በሀገራችን ውስጥ። ይሄ ቫይረስ ስርጭቱ እንደ ሌሎቹ ሀገሮች እየተስፋፋ ቢመጣ እንደ ኢትዮጵያ አይነት በኢኮኖሚ ኋላ ቀር የሆነች አቅም የሌላት ሀገር እና ህዝቦቿን በጣም በጥግግት የሚኖሩ ተጨናንቆ የሚኖር ህዝብ ውስጥ ምን ሊፈጠር ይችላል ብሎ ከአሁኑ አስቦ ለመንግስትም ትልልቅ አጀንዳዎችን በመስጠት ቁጭ ብሎ በመወያየት ቶሎ ቀን ከሌት በመስራት የሚመጣው የወደፊቱን አደጋ መከላከል መቻል አለብን። ለምሳሌ ይሄ ቫይረስ ቢሰራጭ በየሰፈሩ ቢገባ በየቤቱ ቢገባ ምንድን ነው ማድረግ የምንችለው? ህብረተሰቡ በምን አይነት መልኩ ራሱን ማዘጋጀት አለበት? ከቫይረሱ የያዛቸውን ሰዎች እንዴት ነው ወደ ጤና ጥበቃም ወይም ወደ ሆስፒታል መውሰድ የሚቻለው? በማህበረሰባዊ ግጭት እንዳይመጣ ምን ማድረግ አለብን የሚሉ ነገሮች ከአሁኑ ቶሎ ቶሎ እንዲሰሩ ሚዲያዎች መጎትጎት መጠየቅ አለባቸው። ሌላው ኢኮኖሚያዊ ችግርም ይመጣል። አሁን የኢትዮጵያ አየር መንገድ እንግዲህ ልዩ ልዩ ሀገሮች ውስጥ የሚያደርገውን በረራ በማቋረጡ ከ190 ሚሊዮን ዶላር በላይ ኪሳራ ውስጥ መግባቱን እየገለጸልን ነው። ቀናት ሲገፉ ደግሞ ብዙ ኪሳራዎች አሉ። ከውጭ የሚመጡ አሉ፣ ወደ ውጭ የሚላኩ ምርቶች ሁሉ አሉ። ለምሳሌ የአበባውን ኢንዱስትሪ እንኳን ብናየው አሁን አበባ የሚቀበል የትኛውም ሀገር የለም። አበባ እየተጣለ እየተደፋ ነው ያለው። ወደ 150 ሺህ የሚጠጉ ኢትዮጵያውያን በአበባ ምርት ውስጥ አሉ። እነሱ ሁሉ
ችግር ውስጥ የሚወድቁበት ሁኔታ ሊፈጠር ይችላል። ሌሎችም ሆቴሎች እና ሌሎች የንግድ ተቋማት ሁሉ ስራዎቻቸው ሊታጎል ይችላልና በዛ ምክንያት የሰራተኛ መቀነስ ወይም የደሞዝ መቀነስ የኢኮኖሚው የመዳከም ሁኔታ ሁሉ ስለሚመጣ ካሁኑ ምን አይነት የኢኮኖሚያዊ ብቃት አደራጅተናል፣ ኃይላችን እንዴት ነው የሚለውን ሁሉ ማየት ይህንን አጀንዳ የበለጠ መንግስት እንዲያተኩርበት እንዲያይበት። ገንዘብ ደግሞ ለበርካታ ዓመታት የሰበሰቡ ተቋማት አሉ፣ በኢንዱስትሪዎች አሉ። እነዚህ ገንዘቦች አሁን አገሪቱ ችግር ውስጥ በምትገባበት ወቅት ወጣ አድርገው ወደ መንግስት ካዝና አስገብተው ይህንን በሽታ ይህንን ቫይረስ ለመቆጣጠር ለመክታት ወደሚቻልበት አካሄድ መካሄድ እንዳለበት ካሁኑ በየቀኑ ስራዎች መሰራት አለባቸው። ኢኮኖሚያዊ ውድቀቱም ማህበራዊ ውድቀቱም ከፍተኛ ሊሆን ስለሚችል ስለዚህ ጥንቃቄዎች እንዳሉ እነሱ ላይ በጣም መስራት፣ አጀንዳ መፍጠር፣ ከልዩ ልዩ ይሄ ኢንተርቴይንመንት ከምንለው ይሄ በዋዛ በፈዛዛ የአየር ሰዓቱ የሚበላሽበትን ሁሉ እነሱን ሰብሰብ አድርገን የመጣውን የዓለም የተላላቅ አገሮች ስጋት የሆነውን ችግር ለመቅረፍ ሚዲያዎቹ በጣም በጣም ተደራጅተው መስራት ይጠበቅባቸዋል። ሌላው እነዚህ ታላላቅ አገሮች እንደነ አሜሪካ፣ ጣሊያን እና የመሳሰሉት እነ ቻይና በዚህ ችግር ውስጥ ሲገቡ እነዚህ አገሮች ለታዳጊ አገራት እርዳታ ድጋፍ የሚሰጡ አገራት ናቸው። እነሱ ራሳቸው መመታታቸው በራሱ ለታዳጊ አገራት እንደኛ ላለው በጀታችንን ከእርዳታ ጋር የምናያይዝ አገራት ችግር ውስጥ ወደፊት እንወድቃለን ማለት ነው። ስለዚህ የውስጥ ፖለቲካችንን ይሄ የተወጣጠረን በዘር በጎሳ በብሔር ፍዳችንን ሲያሳየን የነበረውን አደረጃጀት ሁሉ ያ በአስቸኳይ ጊዜ አዋጅ አጥፍተን የተሻለ ምህዳር ለማምጣት ፖለቲካዊ ምህዳራችንን አስተካክለን የውስጥ ኢኮኖሚያዊ እርሻችንን ግብርናውን በማደራጀት ጥሩ ጥሩ ህይወት እንዲኖር መቋቋም ወደምንችልበት ህይወት እንድንመጣ ትልልቅ ርብርብ የሚያስፈልግበት ነው እና ሚዲያዎች አጀንዳን በመፍጠር ማሳየት መቻል አለባቸውና ወደዛ እንዲኬድ ከአሁኑ እንደ ብሮድካስት ባለስልጣን አይነቶቹ ማየት አለባቸው። የሚዲያ አደረጃጀት በየቀኑ ለሚወጡ ዜናዎች፣ ዘገባዎች ሁሉ እያዩ አንዳንድ አቅጣጫዎችን በመስጠት ሌሎች ሚዲያዎች ደግሞ መምጣት የሚችሉበትን በባለሙያዎች እነሱ ላይ መስራት አለባቸው የሚል ነው ባጭሩ የኔ አስተያየት። እንግዲህ መጀመሪያ ምንድን ነው የሚዲያ ከሚዲያ ሚና መነሳት ነው። ይህ ሚዲያ ያስተምራል፣ ያሳውቃል፣ ያዝናናል ዋና ዋና አላማዎቹ ከምንላቸው ማለት ነው። ስለዚህ አሁን ግን አሁን ያለው ወቅታዊ ሁኔታ የሰው ዘር ላይ የተከሰተ አደጋ ነው ይሄ። ስለዚህ ማቆሚያው የት ነው የሚታወቅ ነገር አይደለም። ገና ያዳረሰ ነው። የከሌ ችግር የከሌ ማህበረሰብ የምትየው አይደለም፣ የሰው ዘር ጥቃት ነው ማለት ነው። ስለዚህ አንድ የሚዲያ ባለሟል ምንድን ነው ማድረግ ያለበት የሚለው ከዛው ከሙያው ላይ ነው መነሳት የሚችለው። ስለዚህ ሊያስተምር የሚችለው ቀድሞ ራሱ ሲማር ነው። ሊያሳውቅ የሚችለው ቀድሞ ራሱ ሲያውቅ ነው። ዛሬ አሁን ጊዜው ባይሆንም ሊያዝናና የሚችለው መዝናናት ሲችልና የፈጠራ እንትኖች ሲኖሩት ነው። ያለበለዚያ ማዳረቅ ነው የሚሆነው ማለት ነው። ስለዚህ አሁን ምንድን ነው ሚዲያው የሚፈልገው ከተባለ ማሳወቅና ማስተማር ነው። ይሄን ለማድረግ ደግሞ ራሱ የሚዲያ ባለሟሉ እና እንትኑ መማር አለበት፣ ማወቅ አለበት። ራሱ ከተማረና ካወቀ በኋላ ደግሞ እንዴት ብሎ ማስተላለፍ እንዳለበት ደግሞ የራሱን የተግባቦት ሙያው ዲሲፕሊኑ የሚጠይቀውን ነገር ማድረግን ይጠይቃል ማለት ነው። አሁን የምናየው በዛ ደረጃ አስቦ አቅዶ እና ማህበረሰቡን ፈትሾ መስራት አለመቻል ነው። ማህበረሰብን ፈትሾ ማለት እንዴት ነው የምንኖረው? አኗኗራችን እንዴት ነው? ቅድም እንዳነሳሽው የጋርዮሽ አኗኗራችን የበረከተ ነው። ንክኪያችን ከፍተኛ ነው፣ ወይም ቅርርባችን በጣም የተጠጋጋ ነው። ስለዚህ የሚዲያ ባለሟሉ ምንድን ነው ማድረግ ያለበት? ይሄ ወረርሽኙ የሚተላለፍበትን መንገድ ማወቅ፣ ከዛ የእኛን አኗኗር መቃኘት፣ የእኛን ተጋላጭነት በየትኛው መስክ ላይ ያይላል፣ ወይም ደግሞ ሞር ሪስክ ፕሮባቢሊቲ የመጋለጥ
እድሉ ከፍተኛ የሆነውን አካል ሁኔታ ማህበረሰብ አጥንቶ ለዛ የሚያስፈልግ የማስተማር ሂደት ማለት ነው። ባልተንዛዛ መንገድ ወይም በማያስፈራና በማያሸማቀቅ ግን ሰው እንዲያቅ የሚደረግበትን መካኒዝም ወይም የአሰራር ሂደት መፍጠር ማለት ነው። ስለዚህ ያንን ለማድረግ መጀመሪያ ራሱ ማወቅ መቻል አለበት። ራሱ ካወቀ በኋላ ደግሞ ህብረተሰቡን ለማሳወቅ በዚህ አሁን ባለው ሁኔታ ላይ አጥቆ መስራት አለበት እንጂ በተለምዶ ቀደም ሲል ሲሄድበት በነበረው አይነት መርሃ ግብር ላይ ይሄደ ተቆንጥራ በመትለቀቅ የዜና ሁኔታ ብቻ ለውጥ ማምጣት አይቻልም። ለአደጋው ከመከሰቱ በፊት ብዙ ሰዎች ለወረርሽኙ ተጋላጭ ነው። ጉዳት ከመስተናገዳችን በፊት አደጋውን ሊከላከል የሚችል ስራ በየትኛውም ዙዋን መገናኛ በመንግስትም ይሁን በግል በሶሻል ሚዲያውም ሆነ በሜንስትሪም ዋና ሚዲያው ራሱ መጀመሪያ አቅዶ አስቦ የተግባቡት ሂደቱን ፈጥሮ ለታርጌት ኦዲየንሱ ሜሴጅ መልቀቅ መቻል አለበት ማለት ነው። ስለዚህ ዝም ብሎ የተለምዶ አሰራር ሳይሆን ዛሬ ያለንበት ሁኔታ ነው። ይሄ ዓለም አቀፍ ችግር ነው፣ አገር አቀፍ ችግር ነው። ችግሩ ከበረከተ ሀገርም ሊፈርስ ይችላል፣ መንግስት ሊፈርስ ይችላል። ብዙ በተጓዳይ በኋላ ላይ ልናወራረደው የምንችለው ነገሮች ሊኖሩ ስለሚችሉ የሚዲያ ባለሟል ቀድሞ አውቆ ማሳወቅ አለበት። ሊከሰቱ የሚችሉ ነገሮችንም ከመሆናቸው በፊት ፈትሾና አይቶ ያንን የማቀብ ነገር ኃላፊነት አለበት። ሌላኛው በመንግስትና በማህበረሰብ በተቋማትና በኗሪ ዜጎች መካከል ድልድይ መሆኑን መዘንጋት የለበት። ስለዚህ ውሳኔ ሰጪው አካል ጠንክሮ እንዲሰራ እንዲወስንና በመስመሩ ሂዶ እዚህ ነገር ላይ አትኩሮት አድርጎ እንዲሰራም የሚያደርገው የሚዲያ ባለሙያ ያንን ግን ሊያደርግ የሚችለው አንደኛ የተሸከመው የያዘውን ሙያ ኃላፊነት መረዳት ሲችል ነው። ያንን አቅም ያንን ጉልበት ያንን ኢነርጂ ይዞ አቅዶ አስቦ ካደረገ የተቋማት የመንግስት የማህበረሰብ ግንኙነት ለውጥ ይፈጥራል። ለውጥ በጥቂት ግለሰቦች ተነሳሽነት ወይም በተቋምም በምንም ሊነሳ ይችላል። ውጤት ሊያስከትል የሚችለው ግን የሁሉም ተጣምሮች ነው። ሁሉም ሚናውን መወጣት ሲችል ነው። ራሱን የሚጠብቀው ማህበረሰብ ራሱ እንዲጠብቅ መረጃ ያስፈልገዋል። መረጃ የሚሰጠው አካል መረጃውን ራሱ ሊረዳውና ሊያውቀው ይገባል። ከዛ በኋላ እንዴት ማስተላለፍ እንዳለበት ለጆሮ፣ ለአይን፣ ለልቦና በሚመች መንገድ እና ባልተዛዛ መንገድ ያንን ማቅረብ ሲችል ተግባቦቱ ስሙር ሲሆን የሚዲያ ባለሙያው ከህክምና ባለሙያው በሚዲያ ቋንቋ ከፈረስ ዋፍ ይባላል። ስለዚህ መረጃዎችን ከትክክለኛው አካል ለምሳሌ ከጤና ጥበቃ ሚኒስቴር አለ ከዛ የሚወጡ መረጃዎችን ይዞ ተረድቶ ምን ብሎ ለህብረተሰቡ ተደራሽ ማድረግ መቻል አለበት። ያ ሁኔታ ሲሆን የማህበረሰቡን ያኗኗር ሁኔታ ፈትሾ በዛ መንገድ ሲሰራ ለውጡን ቶሎ ወይም ጉዳቱን መቀነስ ይቻላል። በአገራችን ኢትዮጵያ ለአለፉት በርካታ ዓመታት የጋዜጠኝነት ሙያ በራሱ በጣም እንዲዳከም ከተደረጉ ነገሮች አንዱ እሱ ነው። በርካታ ጋዜጠኞች ከአገራቸው እንዲሰደዱ ሆኗል። በርካታ የሚዲያ ተቋማት እንዲወረሱ እንዲዘጉ ተደርጓል። ጋዜጠኝነት ማለት የሲኦል ኑሮ እንዲሆን ተደርጓል። በአገራችን ኢትዮጵያ በተለይም ሲፒጄ የሚባለው የዓለም አቀፍ የጋዜጠኞች መብት ተቆርቋሪው ኢትዮጵያ ከ10ሩ የዓለማችን አገራት ቶፕ 10 ኢነሚስ ኦፍ ዘ ፕሬስ 10ሩ የፕሬስ ጠላቶች ከሚባሉ አገራት ብዙ ጊዜ ቁጥር አንድ የምትወጣ አገር ናት። እና ስለዚህ ባለፉት በርካታ ዓመታት ብዙ ችግር የነበረበት ተቋም ነውና ሊገነባ አልቻለም፣ ሊመጣ አልቻለም። አሁን በአንጻራዊነት ብዙ ነፃነት የመጣው በዚህ በሁለት ዓመት ውስጥ በርካታ ሚዲያዎች ከውጭም መጥተው አገር ውስጥም ያሉት የተዘጉት አንዳንዶቹ እንደገና ቢመጡም፣ ነገር ግን አሁንም ጋዜጠኞች ሰብሰብ ብለው ስለ ሙያቸው የሚነጋገሩበት ጠንካራ ማህበር የለም። የኢትዮጵያ ጋዜጠኞች ማህበር በሕይወት አለ ማለት አይቻልም። ነፍሱን ይማረው ነው የምለው፣ ሞቷል።
ሲሰራ አይቸው ስለማላቅ የኢትዮጵያ ነጻ ጋዜጠኞች ማህበርም እንደዚሁ ተመሳሳይ ናቸው። ሁለት ማህበራት በሆኑ በጥቂት ሰዎች እጅ ብቻ ያሉ ጋዜጠኞችን የማሳተፉ እንደዚህ አይነት ጉዳይ እንኳን ሲመጣ ወጣ ብለው ጋዜጠኞችን ሰብስበው መግለጫ የሚሰጡ አይደሉም የሉም በህይወት። እና እነዚህን ደግሞ ለማደራጀት ለማቋቋም የጋዜጠኞች ሚና በጣም ተገድቦ ነው ያለው፣ አልሰሩበትም። ብዙዎቹ ወጣቶቹ አሁን ተወሰነ ማህበር ለመመስረት እዚህም እዛም የሚንቀሳቀሱት ነገር ነበር፣ እሱም ተግባራዊ አልሆነም፣ ገና ነው። የኢትዮጵያ ፕሬስ ካውንስል የሚባል ከብዙ ዓመት በኋላ ቢቋቋምም እሱም ቢሆን ብዙ ችግሮች ያሉበት፣ ሙያተኞች በብዛት የሌሉበት፣ የሚዲያ ባለቤቶች የያዙት ነውና፣ ቢሆንም እሱም ሚዲያ ውስጥ ለሚከሰቱ ችግሮች መፍትሄ ለመስጠት እንጂ እንደዚህ አይነት አገራዊ ጉዳዮች ችግሮች ሲመጡ እነሱን ተሸክሞ ለማሻገር ወይም ሀሳብ ለመስጠት የተቋቋመ አይደለም። እንዳልሽው ማህበራት ናቸው። ማህበራት ትልቅ ስራ ነበራቸው። የጋዜጠኞች ማህበር የለም። ተመቶ በፖለቲካ አደረጃጀት ውስጥ ገብቶ በጣም ተዝለፍልፎ የወደቀ ማህበር ነው ያለው እና ያን ያህል ለውጥ ያመጣል የምንለው አይደለም። ስለዚህ አሁን በጣም ቆም ብለን ቶሎ ነገሮችን መስራት ያለብን ወቅት ነው። ብሮድካስት ባለስልጣን ለሚደራጁ ማህበራት ድጋፍ በመስጠት ቶሎ በማደራጀት ሙያተኞች ወደ ሚዲያው እንዲመጡ ማድረግ፣ ሚዲያዎች አቅማቸውን የማጎልበት ስራ መሰራት፣ እንደዚህ አይነት ነገሮች መኖር አለባቸው። አሁን ለምሳሌ ስለዚህ ስለ ቫይረሱ ጋዜጠኞችን ሰብስቦም የተወሰኑ ስልጠናዎችን መስጠት ሁሉ የሚያስፈልግበት ሰዓት ነው። ምንድን ነው ማድረግ ያለባቸው? ሚዲያዎቻቸው፣ ተቋሞቻቸው፣ ጋዜጠኞቻቸው አገር እንደዚህ አይነት አደጋ ውስጥ ስትገባ ምን ማድረግ አለባቸው ጋዜጠኞች የሚለውን ሁሉ ይሄ እንቅልፍ የማያስወስድ በጣም የሚያስጨንቅ ነገር ነው። በጣም ተፋፍጎ ባለ ህብረተሰብ ውስጥ የኑሮ ጫናው ለአመታት በብሔር አደረጃጀት ኢኮኖሚያዊ ብልጽግና ማምጣት ያልቻለ አገር ስለሆነ እንዲህ አይነት ችግሮች ሲመጡ ነው እስከ ዛሬ ድረስ የሰራነው ችግር አፍጥጦ የሚወጣብን። እዚህ ጋዜጠኞች በራሳቸውም በሙያቸው የተመቱ በመሆናቸው ብዙ ድቀት ያለባት አገር ስለሆነች እግዚአብሔር ካልታደጋት በስተቀር በነበሩን በመጣንባቸው መንገዶች በጣም አስቸጋሪ ነገር አለ። የሆነ ተስፋ ባለመቁረጥ አሁንም ብሮድካስት ባለስልጣን የመንግስትም የጠቅላይ ሚኒስትር የፕሬስ ሴክሬታሪያት ቢሮ እና ራሳቸው ሚዲያዎችም ከውስጣቸው ደህና ደህና ሰው በመምረጥ እንዲህ አይነት ኢትዮጵያ የገባችበትን አጣብቂኝ ሰዓት ምን ማድረግ አለብን? የሚዲያው ሚና እስከምን መሆን አለበት? ገና እንግዲህ ወደ ክልሎች አልተኬደም። ስለ አዲስ አበባ ነው የምናወራው። በየክልሉ ገና አሁን እዚህ የምናወራው ገና አልሄደም። እንዴት ነው የሚከላከሉት ክልል ያሉ ሰዎች? አንዳንዱ በባህሉም በምኑም የሌለ ነገር ነው። ስንቱ ሰው ነው ታጥቦ እጁን ታጥቦ ይሄን ቫይረስ የሚከላከለው? በጣም አስጨናቂ ነገሮች አሉ። ውሃ አለ ወይ? ሌላው ትልቁ ጥያቄ። ቧንቧዎች፣ የተዘረጉ ቧንቧዎች ውሃ ያፈሳሉ ወይ? አያፈሱም። ስለዚህ እነዚህን ሁሉ ለመስራት ጋዜጠኞች አንቂዎች መሆን ስላለባቸው ትልቅ አደረጃጀት አሁን የምንደራጅበት ወቅት ነው። አንድ ትልቅ ዘመቻ ልክ ድሮ እድገት በህብረት እንደተባለው አሁን የመከላከል ይሄን አስቸጋሪ ወቅት ለመከላከል ዘመቻ የምናደርግበት ከየቦታው የተወጣጡ ወጣቶችን፣ ጋዜጠኞችን፣ ሁሉም በየሙያው መምህራን፣ እንደዚህ አገሪቱ ኢትዮጵያን ከችግር የሚያድን የሚያሸጋግራት ወቅት ነውና በመንግስት እየተሰራ ያለው ነገር በጣም ጥሩ ነው። አሁን የጠቅላይ ሚኒስትሩ ርብርብ በጣም ደስ ይላል። በቃ አሁን ላለው ችግር ግን ኢትዮጵያ እስካሁን ድረስ ብዙ ችግሮች ስላሉባት በጋዜጠኞቹም በምኑም ሰብሰብ ብሎ በጋራ መስራት አልተቻለም እና ይህንን ደግሞ ለመስራት ለማሰባሰብ ሌላ ብርቱ ጥረት ያስፈልጋል ነው ምለው። ወደኋላ ብዙ ነገሮችን መፈተሽ አለብን ይመስለኛል። እስቲ ደረጃ በደረጃ በራሳችን እንየው። ለምሳሌ እኛ የሚዲያ ባለሙያዎች ነን። የሚዲያ ዲሲፕሊን ስታየው
የጦርነት ጊዜ እንዴት በአገር ውስጥ ሲቪል ዋር ቢነሳ እንዴት መዘገብ እንዳለበት አለ እዛ ጋር ወይ ሀገር የጦርነት አደጋ ላይ ብትሆን እንዳሁኑ ደግሞ ወረርሽኝ ቢመጣ ምን ቢሆን በዛ ደረጃ አንድ ጋዜጠኛ አንድ ሪፖርተር አንድ የሚዲያ ተቋም እንዴት መስራት እንዳለበት አለ እዚሁ በሙያው ሂደት ውስጥ ማለት ነው። አሁን በዚህ ብቻ እንፈትሻት በእኛ ሀገር ግን አሁን እየሰራን ያለ ነው በመደበኛ ሁኔታ ውስጥ ነው። ዝም ብለን ዜና ከኮሮና ወይም ከኮቪድ 19 ጋር በተያያዘ እንደ ማንኛውም ጊዜ ዜና እንደምንሰራው መኪና ተገልብጦ የሚያል ሰው ሞተ እንደሚባለው አይነት ዜና ተሰርቶ እየወጣ ያለው ግን ይሄ ለውጥ ያመጣል ወይ ነው? ይሄ ብቻ ለውጥ ያመጣል ወይ? አንደኛ በኖርማል ደረጃ ውስጥ አይደለም ማውን ያለ ነው። ቤተሰብ ማህበረሰብ ሊጠፋ የሚችልበት ከቁጥጥራችን በላይ የሆነ መድኃኒቱ ለጊዜው ያልተገኘለት ክትባት የሌለው ከአቅማችን በላይ የሆነ በፍጥነት የሚዛመት ቫይረስ ተከስቷል። ስለዚህ ዓለም ራሷ አደጋ ውስጥ ነች ማለት ነው። ደግሞ የኛ ደግሞ አሁን ምናልባት እድለኝነት አድርገን ከተጠቀምንበት ቀደም ብለው ይሄ ተከሰተባቸው ሀገራት በአካል ምን ሲሆኑ ሲሞቱ ያየን ነው። ስለዚህ ከዚህ ለመማር አሁን ሁላችንም ተወቃሾች ነን መጀመሪያ ማለት ነው። የሚዲያ ባለሙያው በትክክል በእንዲህ አይነት ወቅት ሊዘገብ በሚችልበት የተግባቦት ወይም የኮሙኒኬሽን ሙያ አሰራር ሰርቷል። ረደንደንሲው በአግባቡ የተዘጋጀ በእይታ በድምፅ በሚሴጅ በቴክስት አጻጻፉ ላይ ሊለውጥ በሚችል መንገድ ሙያዊ ብቃቱን ተከትሎ ሰርቷል ወይ ራሱን መፈተሽ አለበት። ስለዚህ አሁን በአገር ወይም ማህበረሰብ አደጋ ውስጥ ሲሆን ሊሰራ በሚችልበት ማዕቀፍ ውስጥ ኤዲቶሪያል ፖሊሲውን አስተካክሎ ምን ብሎ አሁን ጋዜጠኛ ጥበቡ እንደተቀሰው ልክ እንደ ሀገር አቀፍ ትልቅ ዘመቻ አድርጎ መሄድ የሚቻልበት ነው። አንደኛው እሱ ነው። ሁለተኛው በህክምና ሙያም ስንሄድ እንዲህ አይነት አደጋ ሲከሰት ራሱ የህክምና ሙያ ቃል ኪዳንም አለው የሚጠይቀው ያሰራር አለ። ብዙ መደበኛ ነገሮችን አቁሞ አትኩሮት በዚህ አደጋ ላይ አድርጎ ያንን ይሰራሉ። አግባቢው ግን እኛ ነን፣ የሚዲያ ባለሙያዎች ነን። መንግስት እቅድ ያወጣል፣ ስትራቴጂ ይነድፋል፣ ምን ይላል አሰራሩን ያወርዳል። የህክምና ባለሙያዎች ያ የተከሰተበት ሁኔታ ላይ እንዴት አድርገው መሄድ እንዳለባቸው የራሳቸው ያሰራር ሁኔታ አላቸው። ይህንን ግን ወደ ህዝብ የሚያወርደው የሚዲያ ባለሙያሉ እና አሁን ይመስገንና ሶሻል ሚዲያው ራሱ ማንኛውም ሰው በአግባቡ እና በእንትኑ ከተጠቀመበት መረጃ ማስተላለፍ ይችላል፣ የራሱን አስተዋጽኦ ሊያደርግ ይችላል ማለት ነው። ስለዚህ በዛ መንገድ መስራታችንን በእኛ መንገድ ማየት አለብን። እንደ ማህበረሰብ እንደ ዜጋ ራሴንም ቆጥሬ ሳይ ለምንድን ነው በዚህ ሁኔታ ያልነቃ ነው ምናምን ብለን ስናይ ከኤችአይቪ ኤድስም ሲከሰት ምንም ሲልም ለውጥ የባህሪ ለውጥ ማምጣት የጀመርነው በአካል የሚሞቱ ሰው ስናይ ነው። ግን አሁን ከዛ መውጣት መቻል አለብን። ያኛው እንደውም ጊዜ ይሰጣል። መጀመሪያ በቫይረሱ ተጠቂ ሆነሽ ትቆያለሽ፣ ከዛ ወደ ታማሚነት ትሄጃለሽ። በታማሚነት የምትጎጂው በተጓዳኝ ሌላ ህመሞች ካሉብሽ ነው። ቀጥሎም ደግሞ የእድሜ ማራዘሚያው መጥቷል ምን ብሎ ምን ብሎ በሂደት ነው ለውጡን የምታዩ። ይሄ ግን እንደዛ አይደለም። ሙሉ ቤተሰብ በተከታታይ በሆነ ጊዜ ላይ ሊያልፍ እንደሚችል ከአሜሪካው ከምኑ እያየን ነው። ስለዚህ በእንዲህ አይነት ነገር ላይ ተጨባጭ አካላዊያን መሆን የለብንም። መረጃ ሲሰጠን ያንን መረጃ አይተን ያ ነገር ሊተላለፍ የሚችልበትን መንገድ ራሳችንን ከአደጋ ተጋላጭነት መቀነስ ማለት ራሳችንን እንጠብቃለን፣ ሁለት ሰዎቻችንን እንጠብቃለን፣ ወዳጆቻችንን እንጠብቃለን፣ ቤተሰቦቻችንን እንጠብቃለን፣ እናት አባቶቻችንን ጎረቤቶቻችንን እንጠብቃለን። ስለዚህ መጀመሪያ ለራስ ክብር መስጠት ነው። ለራሴ ክብር ስሰጥ ለሰውም ክብር እሰጣለሁ ማለት ነው። ስለዚህ እኔን እንዳይዘኝ እኔም ለሌሎች ደግሞ መተላለፊያ መንገድ እንዳልሆን እኔ ራሴን እጠብቃለሁ፣ ሰዎችን እጠብቃለሁ፣ ሰዎች ራሳቸውን ይጠብቃሉ፣ እኔንም ይጠብቁኛል። በእንደዚህ አይነት መንገድ ሄደን ነው ለውጥ ልናመጣ የምንችለው። እንግዲህ የዚህ ቫይረስ መምጣት እና ሰዎች በቫይረሱ መጠቃት ሲጀምሩ በየሰፈራችን በየመንደራችን አይበለውና ገባ ቢባል ምን አይነት ችግር ሊከሰት ይችላል የሚለውን ካሁኑ ማየት ይፈልጋል። የስነ ልቦና ባለሙያዎች መስራት የሚገባቸውን መስራት፣ ቫይረሱ እስከምን ድረስ ነው፣ ሰዎች ራሳቸውን ቢጠረጥሩ ምን ማድረግ አለባቸው፣ ሕክምና የት ነው ማግኘት ያለባቸው፣ የስነሰብ ወይ የህዝብ ጥናት ማዕከሎች እንደዚህ አደረጃጀቶች፣ እነዚህን
በደንብ የህብረተሰብ ጉዳይ ሁሉ የሚነካ ስለሆነ መሰባሰብ አለባቸው ባለሙያዎች። አሁን ቅድም ጌታቸውም እንዳለው የጤና ጥበቃ ጉዳይ ብቻ አይደለም እሱ ህክምናውን የሚሰጥ ተቋም ነው። ሰዎች ባህል አላቸው የራሳቸው ያስተማሚነት አለ በሽተኝነት አለ እንደገና ወደ ሆስፒታል ያለመሄድ ካልቸሩም ባህሉም አብሮ ያደገ ነገር አለ። ከኢኮኖሚ አንፃር ሰዎች ተከራይተው የሚኖሩ በየቤቱ በየግቢው ብዙ ናቸው። ከተከራይ አንድ ተከራይ የኮሮና ቫይረስ ተጠቂ ቢሆን ወይም ቫይረሱን ከሱ ጋር ያለ ቢሆን አከራዩ ምን ሊያስብ ይችላል ምን ሊያደርገው ይችላል የሚሉ ነገሮች ሁሉ ካሁኑ አመራዊ ዝግጅት ያስፈልጋል ማስተማር ያስፈልጋል። ሽብር ሳይሆን ከሽብሩ ባሻገር ምን እንዴት ነው መጠንቀቅ ያለብን ወደ ህክምና ጣቢያ እንዴት ነው መሄድ ያለብን ምን ያህል የህክምና ቦታዎች ተዘጋጅተዋል ያዘጋጀን ነው ወይ የሚል እንዳልሽው የሀገር አቀፍ ጥሪ የእናት ሀገር ጥሪ በቃ ከፍተኛ ችግር ውስጥ እየገባ ነው። ይሄን ችግር እንዴት ነው በቀላሉ ተቋቁመን ለሌሎችም አራያ መሆን የምንችለው የሚለውን ቶሎ ቶሎ መስራት አለብን። ስለዚህ አምራዊ ዝግጅቶች ያስፈልጋሉ። ሰዎች በባህላቸው ቶሎ ወደ ሐኪም ቤት ስለማይሄዱ ወይም ደግሞ ፍርሃቱ ምንም ስላለ ከዚህ ፍርሃት የሚያላቀቅ ነፃ የሚያደርግ ህብረተሰብን በነፃነት እንዲያስብ የሚያደርግ የስነሰብ ወይም ደግሞ የሳይኮሎጂ የስነልቦና ትምህርቶች ዝግጅቶች በእጅጉ ያስፈልጋሉ። እዛ ላይ መስራት ያስፈልጋል። አሁን ከምን ጊዜውም በላይ ከመንግስት ጎን የሚቆምበት ሰዓት ነው። መንግስት ለሚያወጣቸው ደንቦች ሁሉ ተገዥ መሆን ከጎኑ ቆሞ አዳዲስ ሐሳቦችንም በማምጣት አብሮ መስራት ሙራንም ወደ መንግስት ቀረብ ብለው ከግቢያቸው ወጣ ብለው ወደ መንግስት ቀርበው ሐሳቦቻቸውን ይዘው መጥተው ቅርጽ ያለው አደረጃጀት ኖሮ ከላይ እስከ ታች ድረስ በጥምረት ሊሰራበት የሚገባ ተጠርጣሪዎችም ሲገኙ ሰው አሁን ጥሩ ነው በቴሌ በኩልም በምንም ጥቆማ እንዲሰጥ ማድረግ ግን ያ ሁሉ የስልክ ጥሪ ተቀባይ ያለ ወይ ሌላ ጥያቄ ነው። ቶሎ ተቀባይ ኖሮ አፋጣኝ እርምጃ ማን ነው ሄዶ ያ የተጠቆመው ነገር ወዲያው አይቶ ምን ብሎ ተግባራዊ የሚያደርገው የሚለው ሁሉ አሳሳቢ ነገር ስለሆነ በጣም ቶሎ ብሎ አደረጃጀት ይፈልጋል። እና ይሄ ደግሞ በጎ ፈቃደኝነት አብሮ ለመስራት ከመንግስት ጋር ለመስራት በጋራ ለመስራት አሁን ወጣቶቹ አንዳንድ ቦታ እንደሚያደርጉት የማስተጣብ ውሃ በሽተኞች እና ተጎጂዎች ልዩ ልዩ ቦታዎች ሊኖሩ ይችላሉ። እና በጎ ፈቃደኞች ራሳቸውን ጠብቀው ተጎጂዎችን እንዴት አድርገው ደግሞ ወደ ህክምና ጣቢያም የከፋም አደጋ ሲመጣ ማስተናገድ እንዳለባቸው ሁሉ ማወቅ ስላለባቸው ቶሎ ብሎ ብዙ ነገሮቻችንን ገታ አድርገን ይሄን ቫይረስ ለመክታት ርብርብ ያስፈልጋል። አንድ ነገር ማወቅ ያለብን ይመስለኛል አሁን በተረጋጋ ሁኔታ ውስጥ አይደለም ያለ ነው ማለት ከዚህ ቀደም በማህበረሰባዊ አኗኗራችን ህግ አለ ህግ አስፈጻሚ አለ ህግ አውጪ አለ በኖርማል ነው የምንኖረው። ስለዚህ ማንንም ሰው ዲቪያንስ ቢሆን ቢያፈነግጥ ወንጀል ቢሰራ ሂደቱን በጠበቀ በረጋ ሂደት ነው እንትን የሚለው። አሁን በእንደሱ አይነት ሁኔታ ውስጥ አይደለም። ስለዚህ ይሄ ወረርሽኝ የሚተላለፍበትን መንገድ እንዳይተላለፍ ማድረግ ግዴታ ነው ማለት አንድ ሰው በራሱ እንዝላልነት ወይም በራሱ እንትን ማለት አይችልም ለሌላው ምክንያት ስለሚሆን ማለት ነው። ስለዚህ በዚህ ሁኔታ ውስጥ ማፈንገጥ አይቻልም። ስለዚህ ህዝብ በተሰበሰበበት ቦታ ላይ በጋራ አምልኮ ቦታ ወይም በተለያዩ ቦታዎች ላይ ንክኪን የሚያቀራርብ ወይም የወረርሽኙ መገለጫ ያለበትን ነገር አለማድረግ አይቻልም። በዛ መንገድ አፈንግጦ መሄድ ይሄ ወንጀልም ነው ስህተትም ነው የሞራልም ተጠያቂነት ነው የሚያመጣው። ይሄን ደግሞ የሚያደርጉ አካላት ደግሞ ቢኖሩ በራሱ ሰው ደግሞ እርምጃ መውሰድ የለበትም። ምክንያቱም በየትኛውም ማህበረሰብ ውስጥ የራሱ የሆነ ስልጡን ሂደቶች አሉት። ያንን ለሚያከናውኑ ሰዎች ማሳወቅ ምን ማለት ነው? ስለዚህ በዛ መንገድ አድርገን ይህንን ዓለም አቀፋዊ ተግዳሮት ወይም ችግር እንወጣዋለን። የሰው ልጅ ከዚህ ቀደም በተለያየ ተላላፊ ህመሞችን ወረርሽኞችን ተወጥቶ ምን ብሎ የሰው ዘር እየሄደ ነው። ዛሬም ይሄንን ይወጣዋል። ነገር ግን የምንከፍለውን ዋጋ የምናሳንሰው በእኛ የመንፈስ ጽናት በእኛ የአእምሮ ወይም
ነገሮችን እውቀቱን ተከትሎ በመሄድና በድርጊት ነው የሚወሰነው። ስለዚህ ያንን አድርገን አደጋን ቀንስ፣ ራሳችንን እንጠብቅ፣ ወገኖቻችንን እንጠብቅ፣ እንኑር እና እናኑር።